Aşk kendi seçer, sen bilemezsin. Yapar tahtını, bahtını yenemezsin. Su akar yolunda, önüne geçemezsin. Uzundur aşka çıkan yollar. Ya gerçek olsa şu masallar, taksan da başına halini, yap kaderi cilveni. Uzundur aşka çıkan yollar. Ya gerçek olsa şu masallar, taksan da başına halini, yap kaderi cilveni. ወንድሜ ወንድሜ ወደ አንተ እየመጣው ነበር ምን ተፈጠረው ነው የተደናገጥክ ተመስላል ያን ቪዲዮ ወጣውን ካዲስ ኮል ልናገኘው አልቻለም የሱ ጉዳይ አሳስቦኛል እሺ ወንድሜ እሱን ማግኘት እንችላለን ግን አንተ ለምን እንደሆነ እንደዚህ ተናደድከው አዲስ ነገር አለ እንዴ አይደለም በሌላ መንገድ ብንሞክርም ልናገኘው አልቻለም ማን እንደሆነ ልታውቀው አልተቻለም እየሆነ ያለው ነገር ምን እንደሆነ ልናውቀው አልቻለም ብቻ አንተ ከፈቀድክልኝ ምንም ነገር አደርጋለሁ ወንድሜ እሺ እሺ ቀስ ብለህ አውራ ሰውየው ድርጅት ውስጥ ላይሆን ይችላል ምናልባት የውጭ ሰው ሊሆን ይችላል እኮ ውጪ ቢሆንም የተጠቀመው ያሉት ውስጥ ያለውን ሰው ነው ወንድሜ እኔ እንደሚመስለኝ እንደዛ ነው እሺ በቃ አሊ ለማንኛውም አሁን ከባለሙያው ጋር አጠር ያለ ስብሰባ አለብኝ ስጨርስ አወራሃለሁ እሺ አንተ ግን ተረጋጋ በቃ እሺ እሺ ምን ያደረክ ነው እንዴ በጣም ፈርቻለሁ እንዴ አሊ በል ሂድ እሺ ሁሉም ሰው እንግዲህ የሆነ ነገር ያሳየኝ ነው እሺ እዚህ ጋር ቁም እንከስ አመሰግናለሁ መልሶን ያዘው በቃ እዚህ ጋር አቁሙ አቁሙ መልሶን ያዘው አመሰግናለሁ ቴና ዳንሾ ብልሽ ማካበድ አይሆንም ብዬ ተስፋ አደርጋለሁ ወዘሪት ቱቼ መልክትሽ እንደደረሰኝ ነው በፍጥነት የመጣሁት የውነት ለማውጓጉቻለሁ ምንድነው የተፈጠረው እባክሽን እስኪ አዳ ሁለት ቡና ልታጂ ትቻለሽ አ ይቅርታ አዳ በድብቅ ምን ያደረክሽ ነው ታምኛለሽ ሩስ ጋር ወጣው በገባው ቁጥር እየተከታተለኝ ነው ምን ቆይ እንዴት ቆይ ምን ማለት ነው በዚህ እድሜ ምን አይነት ንቀት ነው እንዴ ፈጣሪ መስገን ኤቭረናይቶ ትልክስ ወጣ መልክ ተላከልኝ እንጂ አሁን ራሱ ይያዝ ነበር ይያዝ ነበር ማለት ምን ማለት ነው ወዴት ልትሄጂ ነበር ምን ልታደርጊ ነው ኦ ወዴ ወዴ ትሄዳለሽ ብለሽ ነው ጓደኛዬ ላገኝ ነው አሁን አስፈላጊው ነገር ይሄድኩበት ቦታ አይደለም ዋናው ነገር እሱ እየተከታተለኝ ያለ መሆኑ ነው አዎ አዎ እና የጋብቻ ጥያቄው እንደተቀበልሽ ላያምንሽ ይችላል ይያልሽ ነው ወይዘሪት ቱክቼ ሁሌ ነግርሻለሁ ግን በእንደዚህ አይነት ነገር ትንሽ የፈጠንሽ ይመስለኛል ኦ ብዙ የሚያሳስብ ነገር አለ ለነገር ሁሉም ጨዋታ ነበር ስሚኝ ለማንኛውም ቦራን እስካገኘው ድረስ ሩዝ ጋር እንዳያዋርደኝ እሱን ካደረክሽልኝ በቂ ነው እኔ መልስ ሳሞኖ ናይትሻል እንዴ የቦራ አይኖች እኮ ከኔ አይነቀሉ በሚገባ አዎ እሱን አይቻለሁ ግን እኔ ላይ መጥፎ ነገር እየደረሰ ነው ምን ማለት ነው ልታገቢ ስለሆነ አቶ ቦራ በጣም ተደናግጧል በጣም ከፍቶታል እና ንዴቱን በሙሉ እኔ ላይ ነው የሚወጣው ስለዚህ ሊያባረረኝ ነው ታይ እንጂ ሊያባረረኝ ነው ማለት ምን ማለት ነው ውዴ ጓደኛዬ ምን እንደማረጋግጥልሽ ታውቂያለሽ ቱክቼ አለቃው በጣም የሚያፈቅራት ዋና ጸሐፊና የሥራ አጋሩ ነኝ እሺ የእውነት ነው የምልሽ በጣም ነው የማመሰግነው ስለዚህ አሁን ማድረግ ያለብንን ነገር እናድርግ ለአቶ ቦራ እንደዚህ ትይዋለሽ አዳ ጥሩ ልጅ ናት እሺ እንዳልሽ አደርጋለሁ ችግር የለውም ለእኔ ተይው በቃ በጣም ጥሩ እስካሁን የት ነበርሽ? እየበላው ነበር አቶ ቦራ እየበላሽ ነበር ገባኝ
የምሳና የረፍት ሰዓት ስንት ሰዓት ነው? አንድ ሰዓት ምግብ ለመብላት በደንብ ይበቃል አይደል እንዴ? በጣም በቂ ነው። አዎ። እና አንድ ሰዓት ከ28 ደቂቃ መፍጀት ምን ማለት ነው? አልገባኝም። እና የምሳ ሰዓት ረፍታችን እንደዚህ ነው የሚሆነው? አዎ፣ ትንሽ አርፍጄ ይሆናል። አዎ አርፍጃለሁ፣ ግን ለምን እንደሆነ ላብራራልሽ። ማብራራት አያስፈልግም። የባለፈው ዓመት የስብሰባ ማስታወሻዎች የት ነው ያሉት? የባለፈው ዓመት ሰነዶች ነው ያልከኝ? እሱን ማድረግ አውቅበታለሁ አዳ። ሰነድ እንዴት እንደሚከፈት አውቃለሁ። ተመልከች፣ ከፍቻለሁ። ግን ለምንድን ነው በፊደላቸው ቅደም ተከተል ያልተቀመጡት? ለምንድን ነው እንደዛ? ስሪ ብለህ ጠይቀኸኝ አታውቅም። ለዛ ነው እዚህ ቁጭ ብዬ ግዴታሽን ማስታወስ የኔ ስራ ነው። ለራስሽ ጊዜ ሰጥተሽ ስራሽ ላይ ብታተኩሪ በጣም ደስ ይለኛል። ተስማማን አይደል? ሰላም። ዓለም ላይ አንድ ላይ ቢሰሩ ትልቅ ለውጥ የሚያመጡ አዳና ቦራ አንድ ላይ ቢሆኑ ይዋጣላቸዋል። ምን እያደረጋችሁ ነው? ስራ ላይ ነን ቱክቼ፣ እንደ አንዳንድ ሰዎች አይደለም። በጣም የደበረ ትመስላለህ ቦራ። በጣም ጎበዞች ናችሁ። ደስ ይላል። የአሰራር መንገዳችሁ በጣም ደስ የሚል ይመስለኛል። እውነቴን ነው ቦራ ውዴ። በዚህ አጋጣሚ የሆነ ነገር መናዘዝ እፈልጋለሁ። እሺ። አንተ ባትወስዳት ኖሮ ይሄን ያዳ እኔ ጋር ትሰራ ነበር። ነው እንዴ? አዎ። ሁል ጊዜ ብልህ፣ ጎበዝ፣ ታታሪ ሰራተኛ፣ ትህትና ያላት ቆራጥ ረዳት ስለምትሆን ምንም ጥርጥር የለኝም። ወይዘሪት ቱክቼ አይገባኝም ነበር፣ ግን በጣም አመሰግናለሁ። ትንሽ የተጋነነ ይመስለኛል። ምንም እያጋነንኩ አይደለም። ደግሞም ያልሆነውን አልተናገርኩም። ለረጅም ጊዜ ሲያሳስበኝ የነበረው ቦራ ደህና ረዳት ሳይኖረው ጡረት ይወጣል ብዬ በጣም አስብ ነበር። ግን አዳችንን ምርጧን ረዳት በራሱ በማግኘቱ የሰው አፋት ዘግቷል። ቱክቼ፣ እዚህ የመጣሽው አዳን ለማድነቅ ነው እንዴ? አይ፣ አዳን ለማድነቅ ብዬ አይደለም የመጣሁት። ግን ይሄ ባለፈው ወር የፋሽን ማውጫ ነበር፣ ክፍሌ ውስጥ ላገኘው ስላልቻልኩ ነው። ቆይ፣ ማግኘት ካልቻልሽ አታስቢ አዳ። ወይዘሪት ቱክቼን ልታግዣት ትችያለሽ፣ ምርጥ ረዳት ስለሆንሽ ማለት ነው። አንቺም ዝም ብለሽ መድከም የለብሽም አይደል? በይ አዳ፣ በይ በይ፣ ሂጂ ሂጂ፣ እስቲ ሂጂ፣ በይ ሂጂ። ነይ። እንግዲያውስ አገኘዋለሁ ታዲያ። አየሽ አይደል ወይዘሪት ቱክቼ፣ እኔን ማሞገስ ምንም አልሰራም። ይሄ ሰውዬ ምን ያህል እንደሚጠላኝ እስኪ አስቢው። የኔ ውድ ምን ሆነሻል? ቦራ ለምን ሊጠላሽ ይችላል? ይቅርታ ግን አንቺ ማነሽ? ማለቴ በንግግሬ እንዳትከፊ ውዴ። ማለት የፈለግኩት ምን መሰለሽ፣ በሆነው ነገር ምንም አያገባሽም ነው። አየሽ የኔ የቀለበት ነገር ትልቅ ጭንቀት ፈጥሮበት ነው እንደዚህ የሆነው። አዎ አንቺ አቶ ቦራ ጋር እስክትመለሽ ድረስ እኔን ይገለኛል። እውነቴን ነው የምልሽ፣ ይገለኛል። እንግዲህ ያለ ሁኔታ እንደዛ ከሆነ የመጨረሻ እድላችንን እንሞክራለን። እሱ እድላችን ምንድን ነው? ጫማ። በቃ ይሁን ነው። ጫማ ነው እያልሽ ነው? አዎ አዳ ውዴ፣ ስሚኝ፣ ደካማ ጎኑ እሱ ነው ስልሽ እመኘኝ። ይህንን የምልሽ ደግሞ ካለኝ ልምድ ተነስቼ ነው። ቆይ አንቺ የጫማ ቁጥርሽ ስንት ነው? 37 ተኩል ነው የማደርገው። ይኸውልሽ፣ ስሚ፣ መኪና የጀርባ ትርፍ ጫማ አለኝ አዳ ውዴ፣ እና በእርግጠኝነት አንደኛው ላንቺ ይሆንሻል። እና ደግሞ ነገሮች ሲረጋጉ እሱን አርገሽ ሂጂና ቦራ እንደሚናደድና እንደማይናደድ ታያለሽ። ከዛ ቋ ቋ ቋ እያለ ስትሄጂ የሆነ አይነት ድምፅ ስለሚፈጥር ተጽዕኖ ያደርግበታል። አዎ በጣም ጓጓ። ቆይ ተረጋጊ፣ አንድ እንምረጥ በቃ። እሺ ነይ ግቢ። አዳ አዳ፣ ቆይ አንቺ ለምንድን ነው ከስቱዲዮ በጊዜ የመጣሽው? ቆይ ያው አንተ ቶሎ ተመልሰሽ ነይ ብለኸኝ ነበር፣ ለዛ ነው የመጣሁት። አንድም ሌላ ነገር አለ አቶ ቦራ። ምንድን ነው አቶ ቦራ? ነገ ስብሰባ አለ። ከስብሰባው በፊት እኔ ደግሞ ከአንተ ጋር ስብሰባ እንዳለኝ ታውቃለህ። ከስብሰባው በፊት ያው ያለውን ነገር ለአንተ አስቀድሜ ለመግለጽ። እሱን ነገር ቦታው ላይ አስቀምጪው እና ወደ ጠረጴዛች ተመለሽ። አቶ ቦራ ደህና ነህ? ግን በእኔ የተናደድክ ነው የምትመስለው። አዳ እኔ
እኔ አሁን ሊያልገባኝ ነገር እንዴት ነው ስራሽን ሳትጨርሽ ወደዚህ የምትመጪው? ንገሪ፣ ለምን መጣሽ? ስቱዲዮ ውስጥ የነበረሽን ስራ ሳትጨርሽ ለምን ወደዚህ መጣሽ? ምንም አልገባኝም። አቶ ቦራ፣ መጥቼ እንደወስደው የነገርከኝ እኮ አንተ ራስህ ነህ እኮ። ዝም በይ ዝም በይ። ሰነዱን ጠረጴዛው ላይ አስቀምጪው። ሰነዱን ልታስቀምጪው ትችያለሽ? ከቴክኒካል ቡድኑ አሁኑኑ ሂጂና ሁለት ሰው ጥሪ። በአስቸኳይ ወደዚህ ይዘሻቸው ነይ። ጠረጴዛሽን ከዚያ ያስወጡትና እዛ በሩ ፊት ለፊት ያደርጉልሽ። አዳ፣ እኔ አሁን እሄዳለሁ። አንቺ ደግሞ የፈለግሽውን ነገር አድርጊ። አዳ፣ በራስሽ ጨርሽ። ምንድን ነው? ጠረጴዛዬ ሊወጣ ነው። እና ደግሞ ጫማዎችሽን አውልቂያቸው። አይ ይህ በቃ አልሰራም። ምን አይነት ብሽቅ ነገር ነው? አልሰራም። ውያችን የማትረባ ስታምኝ የሚፈጠረው ይሄ ነው። አዳ ቢሰራ ኖሮ ቱክቼዮ። ሰላም ፉሊያ፣ እንዴት ነሽ? እኔም ልደውልልሽ ነበር። ይቅርታ፣ ዛሬ ማታ አራት ቢሆንስ? አዎ፣ ሁለት ሰዓት ላይ። አይ አይ አይ፣ አይሆንም። ምን ትያለሽ? አንድ ሰዓት ላይ ይሻላል? እሺ እሺ፣ አንድ ሰዓት ይሁን። አይ አይሆንም። አይ ከቤት ይዤ እሄዳለሁ። እሺ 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 እሺ፣ ደህና ሁኚ። ቦራ፣ ወደ ቀልብ ተመለስ። እሺ፣ በቃ ተረጋጋ። ረጋ በል ረጋ በል። ወይ ማሬ፣ ስሚ እንጂ ከአንቺ በፊት የነበረችው ልጅ አራት ዓመት ቆይታ ከዚህ ጫማ በኋላ ግን አንድ ሳምንት እንኳን ልትቆይ አልቻለችም። እንግዲህ አልሰራም ቱክቺ፣ ምን ማድረግ እችላለሁ? ስለ እሱ አታስቢ፣ ሁሉም በዚህ ምክንያት ነው። በእኛ መሀል ያሉት ነገሮች ሲስተካከሉ የሚገባሽ ቦታ ላይ ትቀመጫለሽ። እንግዲህ ካልሽ። አዎ እውነቴን ነው። እየመጣ ነው እየመጣ ነው። መጣ መጣ። ምንድን ነው የተፈጠረ? ችግር አለ? ልታገኝ ነው የመጣሽ? አዎ አንተን ለማግኘት ነበር የመጣሁት። ግን እዚህ አዳም ማየቴ ሰርፕራይዝ አድርጎኛል። በሁለታችሁ መሀል የተፈጠረ ነገር አለ? አይ ምንም ችግር የለም ቱክቺ፣ በቃ ልሄድ ነው። እቸኩላለሁ። እሺ ይሁን። የምትይ ነገር አለ? አዎ። ወዴት ልትሄድ ነው? የስራ ቀጠሮ አለ? አይ ቱክቼ፣ ከፉሊያ ጋር የራት ቀጠሮ አለብኝ። ከአስር ደቂቃ በፊት ቤቷ መድረስ ነበረብኝ። አልፍጃለሁ። በቃ እንገናኛለን። ፉሊያ፣ ፉሊያ ሊያገኛት ነው። ከፉሊያ ጋር ሊገናኝ ነው። ማናት እሷ? የበፊት ፍቅረኛውን ሄዶ ሊያገኛት ነው። እንዴና? እና ማለትማ ቀይ ምልክት እየታየኝ ነው። አዳ፣ ቀይ ምልክት? የምን ቀይ ምልክት? ቀይ ምልክት አለን እንዴ? አዎ፣ ስለማናውቀው ነው እንጂ አለን። የት እየሄዱ ነው? የትኛው ሬስቶራንት ነው የሚሆኑት? ቦታ ያስያሽላቸው አንቺ ነሽ? አይ አረ፣ እኔ አላስያዝኩም። ወይዘሪት ቱክቼ፣ እኔ እኮ ግን ብዬሽ ነበር ማለት አልፈልግም እንጂ ነግሬሽ ነበር እኮ። የአቶ ሩዝ ጋር ጥያቄ በፍጥነት ስትቀበይ እንደዚህ እንደሚሆን ነግሬሽ ነበር። አየሽ፣ ሰውየውን ተመልከቹ፣ ሄደ፣ ከሌላ ሴት ጋር ሄደ። ምን አይነቱ ብሽቅ ነው? ምንድነው የምናደርገው? እኛም ወደዛ እራት እንሄዳለን አዳ። እሺ ግን እንዴት? አሁኑን ወደ ክፍሌ ቶሎ እንሂድ፣ ፍጠኝ። እሺ። ይህንን ጫማ ላውልቀው፣ እሱን አድርጌ እኔ መራመድ አልችልም። እሺ፣ ጠብቅሻለሁ። ቶሎ ቤ በቃ። ቆሻሻ! ስሚ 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 ስሚ፣ አንቺ ከቱክቼ ጋር ምንድን ነው የምትሰሪው? ቆይ ንገሪኝ። ከቱክቼ ጋር ሚስጥር የሆነ ነገር እያደረግኩኝ ቢሆን ተከታተላልል ነበር፣ በጥፊ ማለት ነበር። አንተ ጅል፣ ዞር በል ጅል። ሰላም ሰላም፣ እንዴት ዋላችሁ? ለዛሬ ማታ ከሬስቶራንታችሁ ለቦራ ዙሩ ቦታ ስለሚያዙ ለማወቅ ነበረ። እናንተ ጋር አይደለም። በቃ መልካም ቀን። አይ አልተያዘም።
የደወልኩት አንድ ነገር ልጠይቅ ነው። በሬስቶራንታችሁ ለዛሬ ማታ ለቦራ የተያዘ ቦታ ይኖራል? ተይዟል? እሺ፣ ካለ በጣም ደስ ይላል። ማወቅ ስላለብን ነው። እሺ፣ በጣም አመሰግናለሁ። አመሰግናለሁ። አገኘሽ? አገኘሁት። እንደ ሁልጊዜው በሚገርሙ ነገሮች የተሞላ ሰው ነው። ምን ማለት ነው? ፉሊያ፣ አልተረዳሁሽም። ልታደርግ የምትችለውን ነገር ማንም ሊገምት አይችልም። ቡና እንጠጣ፣ እራት እንብላ እያልኩኝ ደውዬልሃለሁ፣ ግን ሁሌ ምክንያት ትሰጣለህ። ያው ስራ በዝቶብኝ እኮ ነው። እኔ ባልሞክር ኖሮ ምናልባት ዛሬም እዚህ ላንገኝ እንችል ነበር አይደል ቦራ? እራት ከበላን በኋላ ስለ ሌላው ነገር እንጫወት ብዬ አስቤ ነው። እኔ እንዳንተ በእቅድ አልንቀሳቀስም። ሁሉንም ነገር እንዳመጣጡ ነው የምቀበለው። እሺ፣ ምን አዲስ ነገር አለ? ህይወት እንዴት ነው? ንገሪኝ። ምንም አዲስ ነገር የለም። አንተ ጋስ ምን አዲስ ነገር አለ? ያው እንደነገርኩሽ ነው ፉሊያ፣ ሁሉም ነገር እንደምታውቂው ነው። የጠበቅኩት መልስ ነበር። እንደዛ ከሆነ ታዲያ ለምግቡን ይዘነው ወደ እኔ ቤት አንሄድም? ቀስ፣ ምሽቱ እኮ ገና ነው አይደል እንዴ? መጀመሪያ እንብላ፣ እንጠጣ፣ ትንሽ እናውራ፣ ከዛ እናስብበታለን፣ እናያለን። ለጤናችን። ምንድን ነው የምናደርገው? የእህትማማቾች ኃይል እናሳየዋለን። የእህትማማቾች ኃይል? የሴትን ኃይል ማለት ፈልገሽ ነው አይደል? እናሳያቸዋለን። ወይዘሪት ቱክቼ፣ ስለፈጠረሽ አምላክ ምን እያደረግሽ ነው? እየተዋረድን እኮ ነው። በጣም አፈርኩኝ። አዳ፣ ከኔ ጋር ነኝ። ምን ልናደርግ ነው? ነይ ከኔ ጋር ነይ። እኔ ግን ምንም የምለው ነገር የለም። አለ አለ። ምንድን ነው? አዳ ቱክቼ፣ እዚህ ምን ትሰራላችሁ ደግሞ? አቶ ቦራ፣ ከዚህ የማጭበርበር እንቅስቃሴ ልናድን ነው የመጣ ነው። ስለምንድን ነው የምታወሪው አዳ? ማጭበርበር ማለት ምን ማለት ነው ቦራ? እነዚህ ሰዎች እነማን ናቸው? አንቺ ዝም በይ፣ ምንም ነገር እንዳትናገሪ። በጣም አስመሳይ ናት አዳ። ጭንቅላትሽ ላይ ያደረግሽ የማንን ጭራ ነው? ብሽቅ ቆሻሻ። አይ እጅሽን ስጭኝ። ጣትሽን ልይ እስቲ። የውሸት ጣት ነው። ስሚኝ፣ ውሸታም ነሽ። አይ አይ፣ ተነሽ ተነሽ፣ እስኪ እኔን ተመልከችኝ። አፍንጫ አፍንጫንም ተሰርታለች። አዎ፣ ግን ይሁን ቆንጆ ነው። በዚህ በኩል ዙር እስቲ። እስቲ ልሽ፣ አገጯ ራሱ የውሸት ነው። ጉንጯ እንኳን ሳይቀር የውሸት ነው። አይኖቿ፣ ወይኔ አይኖቿን ተመልከች። ከሩቅ ማያ ሁሉ አድርጋለች። እሺ ትንሽ ጎንበስ በይ። ጎንበስ ጎንበስ ጎንበስ። አቁሚ። መቀመጫ አድርጋለች። አሁን በዚህ ሁኔታ ሆና መተንፈሷ ራሱ ተአምር ነው። ትሰሚያለሽ? በሕይወት አለሽ? ይኸውልሽ፣ ተንፍሽ፣ ተነሽ። አቶ ቦራ፣ ይሄን በማለቴ በጣም ተጸጽቻለሁ። እንደ ምርመራችን ውጤት ከሆነ እቺ ከጎናችን ያለችው እመቤት የትኛውም አካሎቿ የእውነት አይደሉም። ማለቴ እውነተኛ ነገር ልናገኝ አልቻለም። እሺ አንቺስ ማግኘት ቻልሽ? አንድም ነገር የለም። ሌላው ደግሞ የፕላስቲክ ቀዶ ጥገና ትሰርታለች፣ እንዲሁም ጥርሷ ራሱ በጥርስ ሐኪም ነው የተስተካከለው። ግን እኔ ያለው ይኸውልህ፣ አቶ ቦራ ምንም አታስብ፣ ለአንተ ለመከላከል እንዲሁም ከአጭበርባሪዎች እጆች ለማስወጣት ነው እዚህ ያለሁት። ገብቶሃል አይደል? እና የኔ ስራ እሱ ነው። ሌላ ምንም ነገር የለም። አዳ ምንድን የምናደርገው እያልኩሽ ነው። አዳ ምንድን የምናደርገው? ያቺ ሴት ቀይ ልብስ ነው ያደረገችው። መጀመሪያ እንያቸው፣ ከዛ በኋላ እንተያያለን። አዎ ቀይ ልብስ ነው ያደረገችው፣ ደማቅ ቀይ። በእንጀምር። ታዲያ ስራ እንዴት ነው? ያው እንደተለመደው ነው። እኔ ግን ከስራ ብዙ መራቅ አልችልም። አንቺ ምን ያህል ቀን ቆየሽ? 10 ቀን። እንደምን አመሻችሁ ሴቶች፣ እንኳን ደህና መጣችሁ። አመሰግናለሁ። አቤት፣
ሰውዬ አመሰግናለሁ ብለሃለች። ሌላ ምን ልትለት ትችላለች? እሺ ለማዘዝ ዝግጁ ናችሁ? ሰላጣ አምጣልን። ስለዚህ የሚጠጣ ነገርስ? ውሃ ውሃ። አልገባኝም። ሰውዬ ውሃ ነው ያለችው። ውሃ ጆሮህን አሰራው እንጂ። ላንቺስ ምን ይምጣልሽ? ለእኔም እንደዛ። አታርዘመው፣ በል ሂድ። እሺ ይህንን መውሰድ እችላለሁ? መውሰድ አትችልም። ይኸውልህ ለአለቃ ነው የምናገርብህ። ሂድ ቀጥል። እብድ እሱን ቀና አድርጊው። በጣም የሚገርም ነው። ምንድን ነው ይህን ያህል ያስገረመሽ? ለራሴ በጣም ተገርም ያለው ማለቴ፣ እኔን የሚፈልጉኝ ብዙ ሰዎች አሉ። ምን ያህል እንደሆኑ እንኳን አላውቅም። በዛ ላይ አንዴ በጣም ድርቅ ይላሉ። ከአቅሜ በላይ ነው የሚሆንብኝ። ምርጫ አለኝ ግን ምንም ቢሆን ወደ አንተ ነው። አሁን ብናዝ ይሻላል መሰለኝ። አዳ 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 ማናት? ማንም አይደለችም። ያን ያህል አስፈላጊ አይደለም። ረዳቴ ናት። ድርጅቱ ውስጥ ሁሌ አብረንን፣ ሁሌ የሚሆነ ነገር እላታለሁ። ብቻ የምላት ነገር አላጣም። ማለቴ አንዳንዴ ስታበሳጭሽ የሚፈጠረው ነገሬ ነው። ልማድ ስለሆነብኝ ነው። በጣም ይቅርታ አድርጊልኝ። እሺ እንግዲህ ካልክ ይሁን። ወይኔ ሴትዮዋ እያየችው እኮ ትሽኮረመማለች። አዳ አልሰማሽም? አዳ እያለ እየነገራት ነው። አዎ እንዴት አይል እንዴት አይል ሁሉ ጊዜ እኔን አቁሚ አዳ፣ ዝም በይ አዳ፣ አዳ በቃ አዳ ቆይ ለምን ይላል። በፈጣሪ ስም ስሜን ደጋግሞ ደጋግሞ፣ አሁንም ስሜን ራሱ በጣም ለመደው። በጣም ነው የሚጠላኝ። በሄደበት በሙሉ ያነሳኛል። እኔን ጠልቶኛል። ለዛ ነው በየሰዓቱ አዳ አዳ የሚለው። አዎ ወይዘሪት ቱክቼ፣ ወይዘሪት ቱክቼ፣ አረ እየሰማሽኝ? ልክ አቶ ቦራ ለአንቺ ግልጹን ሊነግርሽ ሲል አንቺ ደግሞ የሩዝ ጋር እኔ ጋብቻ ጥያቄ ተቀበልሽ አይደል? አዎ በጣም ትልቅ ስህተት ነው የሰራሽው። በፈጣሪ ስም ትልቅ ስህተት ነው የሰራሽው። ለዛ ነው ይሄ ሰውዬ ከእንደዚች አይነት ሴት ጋር እዚህ መገኘቱ ምንም የማያስገርመው። ምንም ቢሆን ወንድ ነው። አይ አይደለም፣ አይሆንም። ቦራ እንደዚህ አይነት ነገር አያደርግም። ያደርጋል፣ ያደርጋል። ወንድን ማመን አትችም። እነሱ የማያደርጉት ነገር የላቸውም። እሺ አሁን ምን እያደረግን ነው? እዚህ ቁጭ ብለን ዝም ብለን ልንሰማ ነው? አንድ ይቅርታ አድርግልኝ፣ ሜካፔን አስተካክዬ ልምጣ። እሺ እሺ፣ ይቻላል፣ አትጨናነቂ። እኔም ስለ እሱ እያሰብኩ ነበር። ሄደች፣ መጸዳጃ ቤት ሄደች። ገባሽ? ተነሽ፣ እኛም እንከተላት። ለዚህ የመወቅስሽ አንቺ ነው አዳ። እንዲህ እንዲሆን ያደረግሽው አንቺ ነሽ። ልጅቷን አዳ ብዬ ጠሯት። አዳ አልኳት። እዚህ አይደለችም። በትክክል የኔ ማሲ እሲ ከብዙ አድናቂዎቼ መሀል ከአንዱ ጋር ነው ያለሁት። ከእኔ እንዴት ብሎ ያመልጣል? አህያው የምታውቂው ቦራ ነው። ጥግብ እንዳለ ነው። ጠዋት ላይ ቁርስ እየበላን እንደተለመደው ያው እንተያያለን። መቼም እንደማደርገው ታውቂያለሽ። እቺን ሴት ልግባና ልምታት። ቆይ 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 በጣም ይቅርታ አድርጊልኝ። አንድ ጥያቄ ልጠይቅሽ። ታውቂያለሽ የጸጉርሽ ቀለም በጣም ነው የሚያምረው። በጣም ወድጃለሁ። አመሰግናለሁ። እኔም መቀባት ነው የምፈልገው። የሚበቃኝ ይመስልሻል? እኔም ያንቺን ጸጉር ወድጃለሁ። ቀለም አትቀቢ፣ ይቅርብሽ። ይገርማል። እኔም እንደዛ ነው የምላት፣ ግን በጭራሽ አዳምጣኝ አታውቅም። እስኪ ጸጉርሽን በእጄ ነክቼ ልየው። ኡፍ የምር በጣም ቆንጆ ዛላን ያለው። ቀለሙ ደግሞ አሪፍ ነው። ምርጫሽ ከቆዳሽ ጋር እንዴት ይሄዳል መሰለሽ። አመሰግናለሁ። ቆይ ግን አንቺን አውቅሻለሁ ልበል? አዎ አንቺንም የማውቅሽ ይመስለኛል። ግን የት ነው የምንተዋወቀው? ምናልባት አንድ አይነት ስፖርት ቤት እንሰራ ይሆናል። የኢትለር ሰው ነኝ። አይ እኔ እዛ አካባቢ ሰው አይደለሁ። ጸጉር ሰሪሽ የት ነው? ኒሳንታስ ነዋ። ኦ አምላኬ፣ አንድ አይነት ሰው አይደለም የሚሰራ። ምናልባት የሚመሳሰል ሰው እናውቅ ይሆናል። እንደዛ ከሆነ አንተዋወቅም ማለት ነው። ውይ በቃ እሺ፣ ደህና ደሩ። በቃ እኔ ልሂድ። አንቺም ደህና ደሪ። አዳ ምንድን ነው የምናደርገው? አሁን ደግሞ ሌባ ልንሆን ነው? አይ ወይዘሪት ቱክቼ፣ ሌባ ማለት ምን ማለት ነው? ስልክ ቁጥሯን ነው የወሰድኩት። ንገረኝ አሁን እሱን ምን እናደርገዋለን? ስለ ቦራ ያወራችውን ነገር መልሰሽ ለእሱ ልትልኪለት ነው? አይ እኔ እንኳን ከዛ የተሻለ ሀሳብ አለኝ። ምን ምንድን ነው? ሊፕስቲክ አለሽ እንዴ?
ፉሊያ ሩዝጋር ፉሊያ ሩዝጋር የድርጅታችን ፎቶግራፍ አንሺ ነው። ነው እንዴ? ስላወኩ ደስ ብሎኛል። እኔም ደስ ብሎኛል። ያው እንደሚታወቀው ኢስታንቡል ጠባብ ከተማ ናት። የሆነ ነገር መብላት ፈልጌ ነው እዚህ ድረስ የመጣሁት። አይደል ሩዝጋር? ከምር ነው? አዎ አዎ። እንዴት ደስ የሚል አጋጣሚ ነው። በጣም ጥሩ አጋጣሚ ነው። ይገርማል። ሌላ ሰው አለ? ባዶ ነው፣ ባዶ ነው፣ ባዶ ነው። እሺ እንግዲያውስ በይ፣ ነይ እናድርገው። በይ አሁን እናድርገው። በይ ግቢ። እየሰራ ነው። ሩዝጋር እሱ ነው። ተከትሉን። ለደቂቃ ሊተወኝ አልቻለም ማለት ነው። ይህንን ሰውዬ እንዴት አድርጌ ላስወግደው? አይ አይ፣ አይሆንም። መኖሩ ጥሩ ይመስለኛል። ሶስት ወፍ በአንድ ድንጋይ ይሆናል። በዚህ ከአቶ ቦራ ጋር ትቀራረቢና ከዛ ፉሊያን ጠልዘሽ ታወጫታለሽ። እጠልዛታለሁ። ከዛ ከሩዝጋር ጋር ስለዚህ ጋብቻ ጉዳይ ነገሩን ትቋጫለሽ ማለት ነው። እንግዲህ በአንድ ድንጋይ ብዙ ነገር አደረግን ማለት አይደል? ስለዚህ ወደ ጠረጴዛው እንሂድ። በይነ ያዳ እንሂድ። እዚህ ጋር እንቀመጥ። አቶ ቦራ፣ አዳ ማን እንዳለ ተመልከች። እና ዝነኛው አዳ ማለት እሷ ናት። አዳ ቱክቼ፣ እናንተስ እዚህ እንዴት መጣችሁ? ቱክቼ እቅዳችን አብረን ራት ልንበላ ነበር። ምን ነው አልተመቸሽም እንዴ? አይ እንደዛ ማለት አይደለም የኔ ውድ፣ በሌላ መንገድ አትሰጁ። እንደውም በዛ ስንል ዘና እንላለን አይደል? ምን ነው ከቦራ ጋር የግል ጉዳይ እያወራችሁ ነበር እንዴ? አይ የምን የግል ጉዳይ? ሁሉም ሰው የሚያውቀው ነገር እኮ ነው። አይ እኔ እንኳን አላውቅም። ጉዳዩ ምንድን ነው? አቤት። ወይዘሪት ፉሊያ። አቤት ነኝ። ማን ልበል? ማንነት ያስፈልጋ አይደለም። እኔ በጣም ነው አንቺን ማደንቀሽ። ክብረ ቢስ። ሄሎ። የወይዘሪት ፉሊያ ስልክ በየደቂቃው ነው የሚጠራው መሰለኝ። ሁሉም ሰው ይደውልላታል። ስልክ ቁጥሬን ከየት ነው ያገኘኸው? የተለመደ ነው። እሷ ብልህና ስኬታማ ሴት ናት። የተለመደ ነው። ወይኔ በፈጣሪ ስም ይሄ ደግሞ ምን የሚሉት ንቀት ነው? የተለመደ ነው አይደል? እሺ ያው ለአንተ ከቀለለ ችግር የለው። ኤውሊ ስሚ፣ ይህን ያህል ምንድን ነው የደበቃችሁት? ምን ሆነሃል? ምንም አልደበቅንም አቶ ቦራ፣ ማለቴ በቃ እንደነገርኩ ነው። ጥሩ፣ በጣም አሪፍ። ምክንያቱም ከዚህ በኋላ ስሟን ብዙ ጊዜ ትሰሙታላችሁ። ሰላም። ከእሷ ጋር ያለኝን ግንኙነት ቁም ነገር ላስይዘው ወስኛለሁ። ምን አይነት ስርዓተ ቢስ ናቸው? ይሄ ማለት እኮ እብደት ነው። ዛሬ ስልኩ ምን ሆኖ ነው አልገባኝም። ምን እንደሆነ አላውቅም። እና አንቺ ደግሞ አዳ የቦራ ጸሐፊ ነሽ አይደል? አዎ የግል ረዳቱ ነኝ። ድሮ ላይ ጸሐፊ ነበር የምትባሉት? ኧረ ተው። ከስንት ጊዜ በፊት። ያው ስትታይ ትልቅ ሴት አትመሲም። ቀዶ ጥገና ተሰርተሻል እንዴ? አይ ማሬ፣ እዚህ ጋር እየተደናገጠ ያለው ሰው እኔ ሳልሆን ሌላ ነው። ለምን እንደዚህ እንደሆነ ግን አልገባኝም። ድጋሜ እንዳሁኑ ማሬ ብላ ካለችኝ ምን አለች? በይ እመታታለሁ። እሺ ሴቶች፣ አዳ፣ ቱክቼ፣ ፉሊያ
በማከላቹ እንደዚህ አይነት ደስ የማይል ነገር የተፈጠረው በምን ምክንያት ነው? ይሄን ማወቅ ይችላል? አረ ምንም አይነት ግጭት የለም ውዴ። ያው እናንተ ወንድሽ ቶሎ ስለማይገባችሁ ነው። ከምሬ እኮ ነው። ይቅርታ ይቅርታ። እስቲ አይገባችሁም የተባለው ነገር ምንድነው? አሁን እያወራን ነው። ቢሆንም ግን ለእናንተ ወንድሽ ቶሎ አይገባችሁም። ከፈለክ ግን እዚሁ ምሳሌ ልስጥህ። ወይዘሮ ፉሊያ ስራሽ ምንድነው? ቆይ የስነ ህይወት አስተማሪ ነኝ፣ እንዲሁም የስነ ምግብን ባለሙያ ነኝ። ደንበኞቼ ጥበብ ውስጥ ያሉ እንዲሁም የንግድ ሰዎችና ከተለያዩ ዓለም የመጡ በደንብ የሚታወቁ ሰዎች ናቸው። ስልክሽ 10 ጊዜ የሚጠራው ለዛ ይሆናል። አሁን በደንብ ገባኝ። ምንድን ነው የኔ ውድ? በመደወሉ ቀናሽ እንዴ? አቆሚ ውዴ። አዳ አንዴ ልታይኝ ትችያለሽ? አንዴ እንድናወራ ትፈልጊያለሽ? አዎ ትፈልጊያለሽ። አዎ የምትፈልጊ ይመስለኛል። እሺ ፍቃዳችሁ ከሆነ አንድ ጊዜ አዳን ስለ ስራ ጉዳይ የሆነ ነገር ልጠይቃ ስለምፈልግ ነው። አዳ በይኔ ቀደሚ። ቀደም አንቺ ቀደም። አንተ ቀደም። አዳ ቀደም ያልኩሽ። እሺ እሺ። ብዙ አንቆይም እመጣለሁ። ሩዝ ጋር እኔ ደግሞ አንተን የሆነ ነገር ልጠይቅህ። የዛሬው ጉዳይ ስለሆነ ስለዛ ፎቶግራፍ ነበር። ለመጽሔቱ ልንጠቀሙ የነበረው የፋሽን ገጽ ማለት ነው። ንገረኝ። ቆይ አንተ እዚህ ምን እየሰራህ ነው? ነው ወይስ እየተከታተልከኝ? ውዴ ምን ማለትሽ ነው? እዚህ ቤት ስጋ ለመብላት ሁሌ እመላለሳለሁ። አንተ? አዎ እዚህ ስጋ ለመብላት ሁሌ ትመጣለህ? አዎ። እሺ እየሰማሁሽ ነው። እሺ ምን ማለት ነው? አዳ ጠረጴዛው ላይ ምን እየተከናወነ ነው? በፍጹም ሊገባኝ አልቻለም። እዮን ያለውን ነገር ልትነግሪኝ ትችያለሽ? እባክሽ። ምንም የምነግረ ነገር የለኝም አቶ ቦራ። ምን ለማድረግ እየሞከርሽ ነው? ለምሳሌ ምን? አዳ አሁን እየተናደድኩኝ ነው። ለምሳሌ ምን ማለትሽን ተይና ንገሪኝ። በይ ፍጠኝ፣ ቶሎ በይ። ይኸውልህ አቶ ቦራ፣ ያው እርቦን ነበር። እሺ ከወይዘሪት ቱክቼ ጋር እራት ለመብላት ነው የመጣ ነው። በፈጣሪ ስም ሩዝ ጋር እዚህ መምጣቱ? እኔ ያለሁበት ሬስቶራንት ነው የመጣው። በአጋጣሚ ነው አደል? አንቺና ቱክቼ ከድርጅቱ ወጥታችሁ እርቧችሁ ስለነበረም እኔ እዛ ሬስቶራንት እንሂድ ተባባላችሁና እኔና ፉሊያ ያለንበት ቦታ ድረስ መጣችሁ እና ይህንን ነገር እንዳምን ነው እያደረግሽ ያለሽው? እንደዛ ነው። ንገሪኛ አቶ ቦራ፣ ተመልሰን እንሂድ? እነሱን ቁጭ ብለው እየጠበቁን ንቀት ነው። በድጋሚ አሁንም ተናደድክብኝ አይደል? እሺ አዳ፣ እሺ በቃ እንመለስ፣ እንሂድ። አንቺ ላይ መናደድ አልፈልግም ነበር አዳ። እሺ አሁን ምግባችንን ከበላን ወደ ጣፋጭ ነገር መሄድ እንችላለን አደል? መልካም፣ የኬኩን ዝርዝር ልትሰጠን ትችላለህ? እባክህ ታዲያ አስቸኳይ ይሁን። አመሰግናለሁ። እስቲ ጣፋጭ በልተን ጣፋጭ ነገር እናውራ። እሺ የት ነው? በጣም ነው የማመሰግነው። አምጣ አምጣ፣ ውስጠኝ፣ እኔ አስተካክሏለሁ። አዳ እንኪ፣ ቱክቼ ያዥ፣ ፉሊያ እንቺ፣ አቶ ሩዝ ጋር እንካ ተቀበለኝ። እሺ ፉሊያ። ሳን ሴባስቲያን ቺዝ ኬክ ነው የምፈልገው። በጣም ጥሩ ሳን ሴባስቲያን ቺዝ ኬክ። እንዴት ነው ወይዘሪ ፉሊያ፣ ብዙ ጊዜ ትመርጫዋለሽ? እኔ ምሱን ልብላ? እኔ እንጃ፣ አንቺም እንደምትፈልጊ እኔ አላውቅም። እኔ ደግሞ የአንቺ ምርጫ በደንብ አድርጌ አውቀዋለሁ። አዳ አንቺ ምንድን ነው የምትፈልጊው? መብላት የምትፈልጊው ነገር ተናገሪ። እኔ ቤት ውስጥ የተሰራ ቸኮሌት ኬክ ነው የምፈልገው። በጣም ጥሩ። የተሻለ እንደምታደርጊው እርግጠኛ ነኝ። እንዲሁ ሳይሽ ቆንጆ የቤት ውስጥ እመቤት አይነት ሴት ነሽ። ስለዚህ ልታውቂ የምትችው የቤት ውስጥ ስራዎችን ብቻ ነው። ለነገሩ ሌላ ምንም ነገር ማድረግ አትችም። በፈጣሪ ስም አዳ አዳ አዳ፣ እያናገርኩሽ ነው። እይ አዳ አዳ አዳ፣ እኔ ነኝ። እንዳታደርጊው በጭራሽ። እሺ አዳ አቁሚ፣ አዳ አቁሚ፣ አዳ አቁሚ። አዳ አሁን ጭንቅላትሽን አፈነዳው ነው።
አቶ ቦራ ስለተፈጠረው ነገር በጣም ይቅርታ። እሷም እንደዚህ ማለት አልነበረባትም። አሁን አይሆንም አዳ፣ አሁን አይሆንም። መልካም ምሽት አቶ ቦራ። በጣም ነው የማዝነው። ለይኝ እንኳን አልፈለገም። እንደዚህ አምሽቶ ወደ ቤት መምጣት የተለመደ ነገር ይሆነው? ከመቼ ጀምሮ ነው ነርጂስ? ምን በላስላን የተኛ ሰው ትቀሰቅሳለ? ኡፍ የሆነ የምታደርገው ነገር ስለነበረ ነው። ደሞም ደውላለች እና ደሞ ማን የተለመደ ነገር ነው ያለ አስላን? ስለፈጠረ አምላክ የተለመደ ነገር ካልሆነ እዚህ ቤት ያለ ሰው በሙሉ በጊዜ መግባት አለበት። እሺ እሺ አልኩ አስላን። በቃ አናግራታለሁ። እሺ በቃ አናግራታለሁ። አ ደህና አደርሽ አዳ። ደህና አደርሽ አማቼ። ደህና አደርክ? ደህና አደርሽ። አይንሽ ነው መምሽት መሰልሽ የኔ ቆንጆ። አዎ ነው አይደል? አዎ አዎ። እዚህ ከመጣን ጀምሮ ልናይሽ አልቻልንምና ሁሌም ለትንሽ ሰዓት ትመጫለሽ፣ ከዛ ተመልሰሽ ትሄጃለሽ። ስራ ነው አክስቴ። ምን ላድርግ? ገንዘብ እኮ ነው። ትላንትናም እዚህ አልነበርሽም። ስንት ሰዓት እንደገባሽ ፈጣሪ ነው የሚያውቀው። እራቱ እንዳለቀ በጣም መሽቶ ነበር። ውይ ይቅርታ፣ በጣም ይቅርታ ውዴ። ንገሪኝ እስቲ አንቺ ምን ሆነሻል? ምንም የሚያሳስብ ነገር የለም አክስቴ። ምን ሆነሻል ውዴ? ከእኛ እየደበቅሽ ያለሽው ነገር አለ እንዴ? አማቼ ውይ፣ ምን ልደብቃችሁ እችላለሁ? በፈጠራችሁ አምላክ ተው። ስለዚህ ምንም ችግር የለውም። የምን ችግር ነው? ከአሁን ጀምሮ ከስራ መጥቶ የሚወስድሽ አጎትሽ ይሆናል። የኔ ውድ ምን ለልቴ ሩጭ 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 ሩጭ። ኦፓ ነይ እስኪ እዚህ ጋር ቁጭ በይ። ደህና አደርሽ። የሆነ የምትነግሪኝ ነገር አለ ማለት ነው? ምንድን ነው ንገሪ። እህታዳ አትመጣም እንዴ? እህታዳ ከዚህ በኋላ አትመጣም። ለዛ ነው። ስለ እሱ እኮ ትላንት አውርተናል። እሺ ወደ ስራ መሄድ አለብኝ ማሬ። እስኪ አሁን ለአጎትሽ መልካም እድል ብለሽ ሰም አድርጊ። እኔ ማር እዚህ ጋር ዓለም ላይ እንደኔ አይነት እድለኛ አጎት የለም ታውቂያለሽ። ኦፕ በቃ ቁርስ ብይሽ እኔ ልዕልት። ደህና አደርክ? እንዴት አደር ደህና አደርሽ እኔ ቆንጆ ልዕልት። ደህና አደርክ አያቴ። ሻይ ትፈልጋለህ አቶ ዛፋር? አመሰግናለሁ ልጅ አመሰግናለሁ። የቁርሱ ጠረጴዛ ላይ ማዘጋጀት ትችያለሽ። እሺ ልዕልቴ። ቆይ ግን አንቺ እህት አዳን በጣም ትወጃታለሽ እንዴ? አዎ። ግን አያትሽ አጎትሽና እኔ አንቺን በጣም እንወድሻለን። ያን ታውቂያለሽ አይደል? እና ደግሞ እህት አዳምን በጣም ነው የምንወዳት። እሱን ታውቂያለሽ አይደል? ግን አንቺ እህት አዳን በሌላ መንገድ ነው የምትወጃት አይደል? ልክ ነኝ አይደል? በሌላ መንገድ ነው የምትወጃት። ግን ለምን ልጄ? እህት አዳ ስትንከባከበኝ እናቴ የምትንከባከበኝ ነው የሚመስለኝ። የኔ ውድ ቆይ አንቺ እናችን ታስታውሻታለሽ እንዴ? ፎቶግራፍ አለኝ እናሱን ሳየው አያቴ የእህቴ አዳን አይን ነው የሚመስለው። የትኛው ፎቶግራፍ ላይ ነው? ደግሞስ ይህንን ፎቶ እንዴት አገኘሽ? ወይኔ ልጅ ና ከኔ ጋር እንሂድ። አሁን እዚህ ጋር ተቀመጥ። እንካ እያቴ
እናቴ አንድ ቀን በጣም አለቀሰች። የእናቴን ፎቶግራፍ እያየችው ነበር። መሳቢያ ውስጥ ስታስቀምጣ ይቻታለሁ። ከዛ ውስጥ ነው ያገኘሁት። ታዲያ እንዳትናገርብኝ እሺ? እሺ። የእህቴ አዳን አይኖች ወዳቸዋለሁ። እሺ። ነይ ነይ። አታልቅስ እንጂ አያቴ፣ እኔ እኮ አሁን በፍጹም አላዝንም። በጣም ጥሩ። እንደዚህ አሁን አሪፍ ነው። አይ እሺ፣ አሁን አልቋል። እኛ ነን ያደረግነው። እንደዚህ አሪፍ ነው። ዋው፣ በጣም ቆንጆ፣ ደስ ይላል። አቶ ቦራ በጣም ይወደዋል። አዎ ይወደዋል፣ እርግጠኛ ነኝ። ሁሉም ሰው አበባውን ይወደዋል። ጥሩ ጥሩ ይሸታል። ዋዛው የተለየ ነው። ሁሉም ሰው ቀጠን ቀጠን ያለ አበባ ይወዳል። እንግዲህ ለአቶ ቦራ የመጣ ነው። እንዴት አየሽው? ያው እንግዲህ ይሄንን አይወደውም አቶ ቦራ። ደስ አይልም፣ አያምርም። እንት ያለሽ ያው አንቺ ላይ የሚናደድ ከመሰለሽ በጭራሽ አባባል አይሰራም። አንቺ ላይ አይናደድም አዳ። ያው እንድታውቂ ያህል ነው። ፖስታው መስጠትሽ እንዳትረሺ እሺ? ይሄ እንደዛ çek olsa şu masallar taksan da başına hal.